ቪዲዮአችን ላይ እንግዲህ ተኪንተርን ወይም ዊ አፕ መስሪያ ማለት ነው እሱን በመጠቀም በፓይተን ፕሮግራሚንግ የራሳችሁን ብራውዘር ወደ ክሮምን የሚመስል ማለት ነው ማለት ወደ ክሮም ብዙም የሚፎካከር ባይሆንም ግን ቢያንስ እንደ መጀመሪያ ያህል የራሳችሁን ብራውዘር እንዴት አድርጋችሁ እንደምትሰሩ እናያለን ማለት ነው። እና የምንጠቀመው ምንድነው አንድ ፓይቻርም ያስፈልጋችኋል። ፓይቻርም እንዴት ዳውንሎድ ኢንስቶል እንደሚደረግ ማየት ከፈለጋችሁ ቪዲዮን ዲስክሪፕሽን ላይ አስቀምጥላችኋለሁ። እና ሌላ ደግሞ ምንድነው የሚያስፈልጋችሁ ፒዋይ ዌብ ቪው የሚል ፓኬጅ ያስፈልጋችኋል እዚህ ላይ ፓይቻርም ላይ ማለት ነው። እና እንዴት ነው ኢንስቶል የምታደርጉት? ኢንስቶል ፒዋይ ዌብ ቪው እንደዚህ ያደርግላችኋል ማለት ነው። ኤረር ካጋጠማችሁ ኢንስቶል ስታደርጉት እኔ አሁን እዚህ ጋር ሪኳየርመንት ኦልሬዲ ሳቲስፋይድ ነው የሚለው ኢንስቶል ስላደረኩት ማለት ነው። ኤረር ካጋጠማችሁ ኮሜንት ላይ ጻፉልኝና እንትኑን ፊክስ እናደርጋለን ኤረሩን ማለት ነው። ሌላው የምጠቀመው ቴኪንተር ነው። ቴኪንተር ራሱን ፓይቻርምን ስጭኑት ምንም ፓኬጅ ምናምን አያስፈልገውም ራሱ ይገባል እዚህ ላይ። መጀመሪያ ምንድነው የምናደርገው ከተኪንተር የሚያስፈልጉን ነገሮች ኢምፖርት እናደርጋለን። ሶ from tekinter import everything ስለዚህ ሁሉ ነገር ከቴኪንተር ኢምፖርት አድርግልኝ ብየዋለሁ። ሌላው ኢምፖርት የምናደርገው ምንድነው ዌብ ቪው ማለት ዌብ እንዲከፍትልን ማለት ነው። እንደ አቀማመጡ እንደ ዌብ እንዲሆን ማለት ነው። ቴኪንተር ኢምፖርት ዌብ ቪው በኋላ ሩት እንሰራለን ወይም ዊንዶ ማለት ነው። ዋናው ዊንዶውን እዚህ ጋር ነው የምትከፍቱት። ስለዚህ ሩት ማለት ቴኪንተር ነው። ይሄ ቴኪንተሩን አሴሩ ሁሉ ጊዜም ስትጠሩት ኮል ስታደርጉት ቴኪንተር እንዲከፍትላችሁ ታደርጉታላችሁ። ከዛ በኋላ እንትኑን እናስተካክላለን ሳይዙን ዊንዶ ሳይዙን እና እንዴት ነው የምናስተካክለው? ሩት እዚህ ጋር ኮል እናደርገዋለን ማለት ነው። ቴኪንተር ጂኦሜትሪ እዚህ ላይ ጂኦሜትሪ ነው የምንጠቀመው። ስለዚህ እኔ አሁን ሳይዝ የምፈልገው በ300 በ300 በሆነ እንዲሆንልኝ ነው የምፈልገው። ስለዚህ እዚህ ጋር ቴኪንተር ላይ ተጠቀሙ እንደዚህ በትምህርት ፊክስ ነው የምታስቀምጧት 300 በ300 ነው ሳይዙ እንዲሆንልኝ የምፈልገው ማለት ነው። ይሄንን እንደዚህ እናስቀምጣለን። ከዛ በኋላ ምንድነው የምናደርገው ሜይን ሉፑን ማለት ነው አፑ ዲስፕሌይ እንዲሆንልን ማለት ነው። ሶ ሜይን ሉፑን ከማድረጋችን በፊት ወይም እንዲጀምር ወይም ችግር የለውም ሩት ዶት ሜይን ሉፕ ሶ ይሄን አሁን ራን ባደርገው እንደዚህ አይነት ዊንዶ ይከፍትልኛል ማለት ነው። አሁን ሳይዙን ምናምን እንደዚህ ማስተካከል ትችላላችሁ እና እዚህ ላይ ነው የምንሰራው የሚሆነው ማለት ነው። ከዛ ምንድነው የምታደርጉት ብራውዘሩ ዌቡን እንዲከፍትልን ማለት ነው። ስለዚህ ዲስፕሌይ እንዲያደርግልን ዊንዶ ክሬት እናደርጋለን ማለት ነው። ስለዚህ አሁን የተናገርነውን እዚህ ላይ መጻፍ ነው ማለት ነው። ክሬት ዊንዶ ትሉታላችሁ። ከዛ ምንድነው እዚህ ጋር የምትሰጡት መጀመሪያ ስም ትሰጡታላችሁ። እኔ አሁን ኤምኬቴክ ልበለው ኤምኬቴክ ከዛ ምን ታስገባላችሁ ዩአርኤል ታስገባላችሁ ማለት ነው። ሶ ለመጀመሪያ ጉግል እናስገባና google.com
so web view dot start ስለዚህ ጀምርልን እንለዋለን ማለት ነው። እንደምታዩት እዚህ ጋር ጎግልን አምጥቶላችኋል ማለት ነው። ግን ይሄንን አሁን ዝም ብሎ እንትን ሊመስል ይችላል፣ ግን የፈለጋችሁትን ነገር ሰርች ማድረግ ትችላላችሁ። ለምሳሌ ዩቲዩብ ብለን ሰርች እናድርግ። ስለዚህ አመጣላችሁ ማለት ነው። እንክፈት። ሳይዙን በፈለጋችሁት መንገድ ማድረግ ትችላላችሁ። እዚህ ጋር ዊንዶ ጂኦሜትሪን በመጠቀም ማለት ነው። ስለዚህ ዩቲዩብም ከፍቶላችኋል ማለት ነው። የኛ ቻናል መጥቷል። ስለዚህ እንግዲህ በዚህ ቻናል ላይ እንደዚህ አይነት የፕሮግራሚንግ ሌሰኖች ቱቶሪያሎች ማግኘት ትችላላችሁ። ሶ አሁን በከፍተው ይከፍተዋል ቪዲዮን በእርግጠኝነት ማለት ነው። ቪዲዮን ከፍቶልናል ማለት ነው። ለምሳሌ ኤን 12 እንስጥና ቢን ደግሞ መጠቀም ትጀምራላችሁ የራሳችሁን ብራውዘር ማለት ነው። 25 እንስጥ። ከዛ ፕሪንት ዛሬ ቪዲዮ ይመስላል። ኤ ለቻናሉ አዲስ የሆናችሁ ሰብስክራይብ በማድረግ ቢን በል ጣፋጭ የሆኑ ቱቶሪያሎች ኤ እና ቢን ደምርልኝ ማለት